በሽታን መቋቋም የሚችሉና የተሻሻሉ የበግ ዝርያዎች ለአርሶ አደሩ የሚሰጡት ጥቅም የገቢ ምንጭ በመሆንም ጭምር እያገለገለ ነው የሚል መረጃ ነው የምናስቀድመው። ሪፖርተራችን ነጻነት ወርቁ ወደ ደብረ ብርሃን በተለይ ደግሞ በቅርብ ርቀት ወደሚገኙት ወደ አንጎለላና ጠራ ወረዳ ተጉዛ ነበረ። የተሻሻሉ የበግ ዝርያዎችን ለአርሶ አደሩ የሚሰጡት ጥቅም ምን ይመስላል የሚለውን ጉዳይ ስፍራው ላይ ተገኝታ በተወሰነ መልኩ ለመቃኘት ሞክራለች። እንግዲህ እነዚህን የበግ ዝርያዎች በመጠቀም አርሶ አደሮች ተጠቃሚነታቸው እየጨመረ መምጣቱ ነው እየተመላከተ የሚገኘው። የደብረ ብርሃን ግብርናና ምርምር ማዕከል የሀገር በቀል የበግ ዝርያዎችን ማሻሻል እና የተመረጡ የበግ ዝርያዎችን ደግሞ ለአርሶ አደሩ እንዲደርሱ እያደረገ እንደሚገኝም ተነግሯል። የበግ ዝርያዎችን ከውጭም ጭምር በማስመጣት እንዲሁም ደግሞ በማዳቀል አርሶ አደሩ ከበግ ሀብቱ የተሻለ ተጠቃሚ እንዲሆን የተሰራ እንደሚገኝ የተነገረው። እንግዲህ ሀገራችን በተለይ በቀንድ ከብት ቁጥር ቀዳሚ ስፍራ ላይ እንደመኖሯ መጠን ከነዚህ ሀብቶቿ በሚገባው ልክ እየተጠቀመች ነው የሚለውን ነገር ለማሻሻል እንደዚህ አይነት የምርምር ስራዎች ደግሞ በተለያዩ የሀገሪቱ ክፍሎች ላይ መስፋፋታቸው ትልቅ ነገር ነው። የምርምር ማዕከላት እንግዲህ ለህብረተሰቡ ችግር ፈቺ የሆኑ አዳዲስ ግኝቶችን በማበርከቱ ረገድ የራሳቸው አስተዋጽኦ ማበርከት ይኖርባቸዋል። ይህ እንግዲህ ትልቅ ተሞክሮ ነው አንድ ማሳያ አድርገን ዛሬ የምናነሳው። ማዕከሉ እንግዲህ ሀገር አቀፍ የበግ ዝርያ ማሻሻያ መርሃ ግብር ማስተባበሪያ በመሆኑ ከአካባቢው አልፎ በሀገር አቀፍ ደረጃ የሚሰራው ስራ የአርሶ አደሩን ህይወት የሚቀይር እንደሚሆን ነው የሚጠበቀው። እስቲ ዘገባውን ከነጻነት እንከታተልና በድጋሚ እንገናኛለን። በአንጎለላና ጠራ ወረዳ ኑሯቸውን ያደረጉት አርሶ አደር ፋንቱ ዘውዴ ከሚተዳደሩበት እርሻ በተጨማሪ እንስሳትን ያረባሉ። ከዚህ ቀደም በጎችን እያረቡ ለገበያ ያቀርቡ የነበረ ቢሆንም የሚያገኙት ገቢ ግን ዝቅተኛ ነበር። ከደብረ ብርሃን የግብርና ምርምር ማዕከል ያገኙትን የተሻሻለ የበግ ዝርያ ከነበሯቸው በጎች ጋር በማዳቀል አሁን ላይ ጥሩ የገቢ ምንጭ ሆኗቸዋል። በዛን ጊዜ 200 የሚሸጠው ግልገል ከነዚህ የተወለደው እጥፍ በዛን ጊዜ 5 የሚሸጠው ዛሬ 10 ይሸጣል። ለበጎቹ በየሶስት ወር ኪኒን ይሰጣቸዋል። ያው አረንጓዴ ሳር ይታጨዳል። ያው በተለያየ ጊዜ ቦና በሆነ ጊዜ ፍሩሽካና ፋጉሎ ይታሽላቸዋል። በዚህን አይነት ነው የምንንከባከባቸው። የእንስሳት እርባታ ባለሙያ የሆኑት ወይዘሮ ጀማንሽ ካሳይ በወረዳው እየተዘዋወሩ ለአርሶ አደሮቹ የሙያ ድጋፍ ያደርጋሉ። ፈጥኖ ለገበያ መድረሳቸው፣ በሽታ መቋቋማቸው ለገበሬ አሁን ለምሳሌ በፍጥነት ነው በቃ ለሚፈልጉት ችግሮች የሚደርሱና ዝርያውም የተሻለ ነው። በቃ አሁን በስጋ ምርታቸው የተሻሉ ናቸው፣ በሱፍ ምርታቸው የተሻሉ ናቸው። ምክንያቱም አሁን ከበፊቱ ጋር ስናነጻጽረው የአዋሴ በግ ዝርያ መዳቀላቸው የተሻለ ለውጥ አላቸው። በቃ በደብረ ብርሃን ግብርና ምርምር ማዕከል የሚገኙት እነዚህ ምርጥ ዝርያ ያላቸው በጎች ከአውስትራሊያና ከደቡብ አፍሪካ የመጡ ናቸው። መጠሪያቸውም የአዋሴና የዶርፐር ዝርያ ይባላሉ። እነዚህን ዝርያዎች ከሀገር ውስጥ በጎች ጋር ቢዳቀሉ ሊሰጡ የሚችሉትን ጥቅም በመመርመር ነው ማዕከሉ ዝርያዎቹን ለአርሶ አደሮቹ እንዲደርስ ያደረገው። ዝርያዎቹ በሽታን የመከላከል አቅማቸውና ክብደታቸው የጨመረ ከመሆኑም በላይ ለተለያየ ግልጋሎት የሚውለው ጸጉራቸውም እድገቱ ፈጣን እንደሆነ ባለሙያዎች ያስረዳሉ። አርሶ አደሩ በጎችን በመሸለት ጸጉራቸውን ለብልድርብስነት ብልድርብስ ለመስራትና እንደዚሁም በወሎ አካባቢዎች ላይ ደግሞ ጋቢ ፈትሎ የማሰራት ልምድ ስላላቸው ከዚህ በፊት ከአንድ በግ ላይ እስከ 500 ግራም ድረስ ብቻ ነበረ ፍሌስ ዌታቸውን ሸልቶ አርሶ አደሩ የሚያገኙ። አሁን ግን እስከ 1 ኪሎ ግራም ድረስ አድጎ የጸጉር ምርታቸውም ከፍተኛ እንደሆነ ለማወቅ ተችሏል። በምርምር ማዕከሉ ተፈትሸው ውጤታማ የሆኑ ዘሮችን ለሁሉም አርሶ አደሮች ተደራሽ ለማድረግ እየተሰራ እንደሚገኝም ማዕከሉ አስታውቋል። እንግዲህ ዘገባው እንደተከታተል ነው ከበጎች በተለያየ መንገድ አርሶ አደሩም ተጠቃሚ እንዲሆን ለብርድ ልብስ ምርትም በተለይ ደብረ ብርሃን እንግዲህ የደብረ ብርሃን ብርድ ልብስ ይታወቃል። ከዚህ ጉዳይ ጋር በተገናኘ እዚህ ስቱዲዮአችን እንግዳ ጋብዘናል፣ መረጃ ይሰጡናል። በብሔራዊ የእንስሳት ዝርያ ማሻሻያ ኢንስቲትዩት የእንስሳት ዝርያ ማሻሻያና መረጃ ዳይሬክቶሬት ዳይሬክተር የሆኑት ዶክተር ደረጀ ሽፈራው እዚህ ስቱዲዮ ነው የሚገኙት። ጤና ይስጥልን። እንኳን ደህና መጡ ብለናል። ደህና ቆያችሁ። እስቲ እንደው ጠቅለል ካለው ነገር እንጀምርና ኢትዮጵያ ያላትን የእንስሳት ሀብት እንደው ተጠቅማበታለች ማለት ይቻላል? በተለይ በዚህ በበግና ፍየል አሁን ዋናው እናንተ ያዛችሁት ፕሮግራም ላይ ብዙ የተሰራ ስራ የለም። ስፔሻሊ በዚህ በዳልጋ ከብት ላይ ነበር። ዳልጋ ከብት ማለት የቀን ገብቱ ላይ ሰፊ ስራ ነበር፣ ባለቤት ነበረው። የዚህ በግና ፍየሉ ግን እስካሁን ድረስ ባለቤት አልነበረውም። መንግስት ትኩረት ሰጥቶ አሁን ይሄ
የብሔራዊ እንስሳት ዝርያ ማሻሻል ኢንስቲትዩት ከዛ ወደ ተቋቋመ ነው በዋጅ ባለበጀት መስሪያ ቤት ሆኖ በቅርብ ጊዜ የተቋቋመ መስሪያ ቤት ነውና አሁን በባለቤትነት ይዞት የሚሰራው ስራ ትልቅ ስራ ነው። እስከዛሬ ድረስ ክልሎች ነበር ይሄን ነገር ይዞ ሲሄዱ የነበረው ግን አሁን ሙሉ ለሙሉ ይሄ ተቋም ኃላፊነት ተሰጥቶት በመረጣና በሰው ሰራሽ ሁለት ሰው ሰራሽ ስንል በእነዚህ አሁን ያያችኋቸው ቪዲዮ ላይ ከእስራኤል አዋሴ ከደቡብ አፍሪካ የድሮፐር በጎች መጥተው ከኛ ከመንዝ ጋር እየተዳቀሉ ለጸጉር ለወተትና ለስጋ ሰፊ ስራ እየተሰራ ነው ያለው እና መንግስት ትልቅ ትኩረት የሰጠበት አንደኛ ይሄን ተቋም ማቋቋም ባዋጅ ሁለተኛ ደብረ ብርሃን ላይ ባኮ ሆሮ እንዲሁም ትግራይ የበጋይት ራንቾች አራንች ማለት እንግዲህ ራሱን የቻለ እነዚህ የበግ ዝርያ ማሻሻል ማዕከላቶችን ከነሱ ጋር በጋራ የተቋም እንዲሰራ ሰፊ እንቅስቃሴ ያደረገበት ያለበት ሁኔታ ነው በዚህ ወቅት ላይ። አዎ እንደው በተለይ ግን የእንስሳት ዝርያ ማሻሻል ላይ ሀገር በቀል ዝርያዎችን ማሻሻል ላይ የሚሰራው ስራ እንዳለ ሆኖ ከውጭ የሚመጡ ዝርያዎችን ማዳቀል ላይ ደግሞ የተለያዩ ስራዎች ይሰራሉና እነዚህ ዝርያዎች እንዴት ነው የሚመረጡት የሚለውን እስኪ ያስረዱ። አንደኛ ኢትዮጵያ ብዙ አይነት የአግሮ ኢኮሎጂካል ወይም እዚህ የአየር ንብነባሪ ሁኔታ የተከፋፈለ አንደኛ በጣም ደጋማ አለ፣ ሁለተኛ ወይና ደጋው አለ፣ ሶስተኛ ቆላው አለ። የሚመጡት በጎች ተክላላ ይሄን አየር ንብረት ሊቋቋሙ ተስማሚ የሆነ እንትን ነው። አሁን ሂድሮፐር በግ ደጋም ላይ በተወሰዱት ቆላም ላይ በተወሰዱት የመላመድ ባህሪ ያለው ጥሩ የስጋ ኳሊቲ ያለው ነው። የአዋሴው ደግሞ በወተት ምርቱ ደጋ ላይ በተለይ ከመንዝ ጋር ሲዳቀል በጣም ውጤታማ የሆነ አስተዋጽኦ ያገኘንበት ያለ ስለሆነ አላማው ምንድን ነው? አንደኛ የወተት ምርቱ መጨመር፣ ሁለተኛ የኛ ዝርያዎች የዚህ ወተት የሚሰጡበት ቀን ብዛት አጭር ነው። ከነዚህ ጋር ሲዳቀሉ እስከ 120 ቀን ድረስ ወተት እየታለበ የሚሄድበት። እኛ አካባቢ አሁን የወተት ከብት የማይጠጡ ህጻናቶች ተመራጭ ሆነ የፍየል የሚሆነ በግ ወተት አይቀርብላቸው እንደ ውጭ። ይሄ ነገር ማስፋፋቱ ምንድን ነው? ተመራጭ ህጻናቶች ተጨማሪ የምግብ እንትን አማራጭ ሆኖ ይቀርባል ማለት ነው። ለዚህ ነው ትልቁ ስራ እየተሰራ ያለው በዚህ ዙሪያ። ምናልባት ሀገር በቀል ዝርያ ያላቸው በጎችስ ላይ እየተሰራ ያለ ስራ አለ? አለ። ራሱ መንዝን ከራሱ ከመንዝ ጋር እንትን እየተባለ በተለያየ አግሮ ኢኮሎጂካዎች ላይ ማለት የዚህ አየር ንብረታቸው ላይ የሚሰራ ስራ አለ። አሁን የባኮ ዝርያ በጣም ተመራጭ ነው። አንደኛ በጣም ትልቅ ነው ፊዚካሊ። አሁን እዚህ የስጋ አርድ ውስጥ ከ18 እስከ 30 ኪሎ ግራም ነው የሚቀበለው ቄራ ለማረድ። የባኮ ሁኔታችሁ እንደሆነ ከዛ በላይ ነው የስጋ የሚሰጥሽ መጠን። እና ዋናው ተመራጩ ምንድን ነው? በጉ ከታረደ በኋላ የሚሰጥን የስጋ መጠን ለምን በኪሎ ስለሆነ ገበሬው የሚገዛው ተጨማሪ ገቢ ኢንካም አለው ማለት ነው። ሁለተኛ በአጭር ጊዜ የሚደርስ እንስሳቶች ስለሆኑ እነዚህ የድሮፐር በጉ በአንድ ዓመት ውስጥ የምትፈልጊው ኪሎ ግራም ላይ ይደርስልሻል። ይሄ ማለት እንግዲህ ዝርያ ማሻሻሉ ላይ እየሰራን ስንሄድ ገበሬው ቶሎ የተጠቃሚ ነው የምግብ ዋስትናን የማረጋገጥ እንትን ይኖረዋል ማለት ነው። ብዙ ተለምዷል፣ ግን ብዙ እየተሰራበት ነው። በጣም በአሁኑ ጊዜ በጣም ሰፊ እየሄድንበት ነው ያለው። አዎ እንደው በተለይ በዘገባችን ላይም ስንመለከት ወደ ደብረ ብርሃን አንጎላና ጠራ አካባቢ የነበረውን ነገር ነው የተመለከትነው። በሌሎችስ እንደው በአገሪቱ ቆላማ አካባቢዎች ላይም እነዚህ ዝርያዎች እንዲስፋፉ አርሶ አደሩም ደግሞ ካለው ሀብት በሚገባው ልክ ተጠቃሚ እንዲሆን በእናንተ በኩል እየተሰሩ ያሉ ስራዎች ምንድን ነው ይመስሉት? በተለይ የዚህ ወረር ግብርና ምርምር ማዕከል በፌዴራል ነው የሚመራው። በተለይ በአፋርና በሶማሌ ላይ የድሮፐር ብሪዱ ገብቷል። ያ ማለት ቢያንስ አንድ የድሮፐር ወንድ በግ ለ30 የዚህ አፋል ይሄ አዳር ዝርያ የሚባለው አለ። ይሄ ላቱ ሰፊ የሆነ ሶማሌም ላይ እንደዛ እየተሰራጨ ነበር። አንድ የተሰራው ስህተት ምንድን ነው? የድሮፐር በግ እዛ ሲገባ አንዳንድ ጊዜ መረጣ ስናደርግ ከለርም እኛ ኢትዮጵያኖች ያለን ባህል ምንድን ነው? እንስሳም ስትገዛ ከለር ይመረጣል። ይሄ ድሮፐር የተመረጠው ጥሩ ከለር አልነበረም እና የዛ አካባቢ የነበሩት በጎች ቶሎ የመላመድ እንትኑ ችግር ነበረብን። ግን ገብቶ በጣም ፍየሉ በተለይ በጣም ተላምዷል። ፍየሉ ላይ ምንም ችግር አላገኘም። የበጉ ላይ ግን በተወሰነ ደረጃ ትንሽ የመላመድ ችግር ነበረ። ወደ ጥቁር ሳይሆን እንደነሱ አሁን የአዳልና የሶማሊያ አካባቢያታቸው እንዳያፋሩ ነጣ ያሉ ናቸው። ይሄኛው ትንሽ ጠቆር ያለ እንትን ነበር እና በጎቹ ሳይው የመበርገግ ትንሽ የኤክስቴንሽኑ ላይ ችግር ፈጥሮብን ነበር እንጂ በደንብ በዚህ በአሜሪካ መንግስት የሺፕ ኤንድ ጎት ኢምፕሩቭመንት ፕሮጀክት ላይ በሰፊው ተይዞ በተለይ እዚህ ፓስቶራሊስት ኤሪያው ላይ ነው። ለምን አሁን ካለው ከአየር ንብረት ለውጥ አኳያ ስታዩ በአሁኑ ጊዜ ሰርቫይቭ ማድረግ የሚችለው መኖር የሚችለው በግና ፍየሎች ናቸው። የቀንድ ከብቱ ትንሽ ካለው የጊዜ ግጦሽ ምናምን ጋር
ችግር እየፈጠረብን ስለሆነ እንግዲህ እስካሁን ላነሳናቸው ነገሮች ዋነኛውን ስራ እየሰራ የሚገኘው የምርምር ማዕከሉ ነውና የተለያዩ ቦታዎች ላይ እንደሚገኙ ቀደም ሲል ማንስተናል። እንደው እስካሁን ያሉበት እንቅስቃሴ ምን ይመስላል? የምርምር ማዕከላቱ በበላይነት በክልሎች የሚመሩ ናቸው። አሁን የደብረ ብርሃን አማራ ክልል ነው የሚቆጣጠረው፣ ባኮንም የደቡብ ነው፣ የበጋይቱም ያልኩሽ የትግራይ ነው፣ ሆሮም ግማሽ በኦሮሚያ ግማሽ ደግሞ በፌደራል ያለ ምርምር ተቋም ነው። እኛ የምንሰራው ምንድን ነው? አንደኛ እነዚህ ተቋማቶች ተክላል ያለባቸውን እንትን አሰስመንት ሰርተናል። ክፍተታቸው ምንድን ነው? ምን ማድረግ አለብን? ምን ላይ መደገፍ እንችላለን? ከመረጃ አያያዝ፣ ከግብዓት አቅርቦት፣ ከተለያየ አኳያ ለይተን አሁን አውቀናል ችግሮቹ። ይሄ ስራ አሁን ወደኛ የመጣው ቢያንስ በዚህ ዓመት ነው፣ በ2011 ነው። በዚህ በፈርስት ኳርተር ውስጥ እያንዳንዷን ነገር እንትን ብለን ስለለየን፣ አንደኛ በማቴሪያል ማደራጀት፣ እያንዳንዱ የመረጃ ስርዓታቸው ዘመናዊ እንዲሆን ማድረግ ነው። ሁለተኛ አቅም ግንባታ ስልጠና መስጠት ነው። ሶስተኛ የተለዩ ቴክኖሎጂዎችን በእኛ ለይተን ወደ እነሱ ከሰጠን በኋላ ይህን ቴክኖሎጂዎች እነሱ እንዲያስፋፉ ማድረግ ነው። ይሄኛ ተቋም ምንድን ነው ስራ? ዋናው ዝርያ ማሻሻል ላይ ስለሆነ የትኛው ዝርያ ነው ለየትኛው አየር ንብረት ተስማሚ የሚሆን ከለየ በኋላ ይህንን ወደ እነዚህ ተቋማቶች እናስፋፋለን። ያ ምርምር ከኛ ጎን ለጎን የሚሄድ ነው። ግን አሁን የእኛ ተቋም የተሰጠው ኃላፊነት አንዱ ምንድን ነው? የምርምርና ኤክስቴንሽን ዳይሬክቶሬት ራሱን ተቻለ ተቋቁመዋል። ይሄ ማለት እንመራመራለን፣ ዝርያ ይሻሻል፣ ኤክስቴንሽኑ አብረን እንሰራለን ማለት የማስፋፋት ስራው እና የተሟላ ፓኬጅ ይዘን ነው ወደ ተቋማቶቹ ምንገባ ወደፊት። ምናልባት እንግዲህ የትኛውም የምርምር ስራ ያው ውጤት ተኮር ነው የሚሆነው እና የተለያዩ እንቅስቃሴዎች እንዳሉ አይተናል። መልካም ነው። በተግባር ምናልባት አርሶ አደሩ ህይወት ላይ የፈጠረው ተጽዕኖ ወይም ደግሞ የታየ ለውጥ አለው የሚለውን እስቲ እናንሳ። ከገቢ አንጻር ስናየው በጣም አንድ በግና በአመት ሁለት ጊዜ ይወልዱልሻል። ከዳልጋ ከብቱ የተለየ ዳልጋ ከብት በአመት አንድ ጥጃ ነው የሚሰጥሽ፣ ያውም በጣም ዘመናዊ በሆነ አያያዝ ሁኔታ። እነዚህ ግን በተፈጥሮ ግጦሽ ብዙም እንትን ሳይሉ በአመት ሁለት ጊዜ እናገኛለን። አንደኛ ነገር በአንድ አመት ውስጥ ደግሞ ይሄ የደቡብ አፍሪካ ድሮፐሩ በአመት ውስጥ እኛ የምንፈልገውን ኪሎግራም ይዞልን ይወጣል። ያ ማለት ቶሎ ወደ ገበሬ ወደ ገቢ ምንጭ ይገባል ማለት ነው እና በዚህ ዓመት አሁን በአንደኛ ሩብ ዓመተኛ ባደረግነው አሳሳ ወደ 8100 ወንድ እንትኖች ናቸው አባወራች የተጠቃሚ የሆኑት፣ ሴቶች ደግሞ ወደ 4200 አካባቢ ከክልሎች በደረሰ መረጃ መሰረት። ይሄ ማለት በቀላል ወደፊት ቢያንስ እስከ 6 ወር ውስጥ ይህንን ቢያንስ እኛ 3-2 እጥፍ ለማሳደግ ነው እያደረግን እንቅስቃሴ አለ። ለምን ኦልሬዲ አለን፣ መሬቱ አለን፣ እንስሳው አለን። የኛ ለምሳሌ ወደ 9 በጎች ወደ 8 ፍየል ዝርያዎች ነው በአገር በቀል ደረጃ ያለ ነው ተለይቶ ያሉ። እነዚህን በተቻለ መጠን በመረጣ እያደረግን በዝርያ መሻሻሉን በዝርያ በመረጣ ያለውን በመረጣ እያመረጥን ቢያንስ ወደ ገበሬው የማዳረስ ስራ ሰፊ ስራ እንደቅድ ነው ያዝነው። መልካም። ዶክተር ደረጀ ሽፈራው የብሔራዊ የእንስሳት ዝርያ ማሻሻያ ኢንስቲትዩት የእንስሳት ዝርያ ማሻሻያ እና መረጃ ዳይሬክቶሬት ዳይሬክተር እዚህ ስቱዲያችን መጥተው ለሰጡን ሀሳብ ማብራሪያ ከልብ እናመሰግናለን። እናመሰግናለን። ይህ ስራችሁ ይቀጥል። አሜን። እናመሰግናለን። መልካም ቀን።